كأديس أبابا 565 كيلو متر رك أنجني الله بأمارة كلل رسا مستدادر وانا كتما ودهونتشو بحر دار كتما يج يبحر دار كتما أتك على يدقت درجة مني مثل لنا أرنقادي لما تاسي اللو إنك سكاسي من دنو يميلو قدوشن لنقانينا تكتلو روبت بأرن قديل ملامي توابج وست يمجزات حيلي اللات يبهر دار كتما بگودانو تو مکاکل یک برزم مسلویت سلفو که زم بابا زافوت لکه تما و بتن اگونات سفاتل تاده زاری لیلای یه نت تود میت اگبوت توی زم بابا زافوت ازی درجه مدرس آن دوبال ولتن یان دالو سمن انجن بال تاریک لامگنت کمی اسایون یک تما و نواری گربم هون و دمنو رابیت اچوای کنن نت شبه تاچو یک برزو دهونو گرما موجس نگوند صفاتچو ازاوند عتو واسیا کلو نگینتن و دتکلوچو یه زنبابا زافو چامران یه مچم مرا زنبابا یه تکلو عتو واسی آکالون باز دیگه متوجه تکتری اتکلتی اتلاعات اتیونی یه زنبابا خس مرا بس منت مکینا کورف دوراری عتو مرا مولدی کن بس متوس أنا أقول لك ደግሞ በባህር ዳር ከተማ የተለያዩ ቦታዎች ላይ እየተዟወረን ስለ አረንጓዴ ልማቷ የምንመለከተው በ1949 እንደተተከለ የሚነገረው የባህር ዳር ዘንባባ ለከተማዋ ትልቅ ውበትን አጎናጽፏት ነው የሚገኘው እንዲሁም ደግሞ ከዚህ እድሜ ጠገብ ዛፍ ባለፈ በየጥጋጥቁ የተለያዩ አትክልቶች ተተክለው የበለጠ ውበትን ለከተማዋ ሰጥተዋታል እነዚህን አብረን እንመልከት የጊዜው ከተማው እየሰፋ ሲሄድ ከከተማው ፕላን ጋር ያረንጓዴ ቦታዎች ተከልለው ለህብረተሰቡ የሚሰጥበት ህብረተሰቡ እንዲንከባከባቸው የማድረግ ስራ ይሰራ ከዛው እጪ ደግሞ በአዳዲስ የኮምስቶን ወይንም አዳዲስ መንገዶች ሲሰሩ እነዛንም ተከትሎ የከተማውን ሙቀት ይከላከል የሚችል የከተማውን አረንጓዴ ልማት ያሳልጥ የሚችል አትክልቶችን እግረኛ መንገዶችን እየተከተለ ህብረተሰቡን ያሳተፈ ህብረተሰቡ በፊርማ ያረካከብነ የአትክልቶች ክረምት ላይ ነው እነዚህ የሚተከሉት በጋ ደግሞ የመንከባከብ ስራ ይሰራል ደግመን ደጋግመን ብናያት ያልሰለቸችን ከተማናት ለአይናችን ማረፍ ያደረግናት ውባ ባህር ዳር አረንጓዴነቷ ከከተማ ጽዳት ጋር
አብሮ ተደምሮ ቤት መግባት አስረስቶን ሁላችንን ከሷው ጋር አድርገናል። በአረንጓዴ ቦታዎች ባህር ዳር የተሻለ መናፈሻ ቦታና አረንጓዴ ቦታዎች አሏት። እኛም አሉ የተባሉ መናፈሻዎችን ለማየት አልታከትንም። በዚያ ዘለቅን። ሰራተኞችም በትጋት ሲሰሩ ተመለከትን። ይባስ ብሎም ክፉና ደጉን ያለየውን ቦቀቀላ ህፃን ከሱ በላይ የሆነውን አካፋ ይዞ ሲውተረተር ተመለከትን። ከእናቱ ጋር እሱም ደፋ ቀና ይላል። የምታዩት ሰው ወጭ ሳይወጣ ይዝናናል። መጻፍም ያነብ መጻፍ ያነብበታል። ማህበራዊ ጉዳይ የሚፈጽም ሰው ማህበራዊ ጉዳይ ይፈጽምበታል። የዩኒቨርሲቲ ተማሪዎች በእነዚህ ፓርኮች ውስጥ እየተዘዋወሩ ጥናት ያጠናሉ። የተለያዩ ሪሰርች የሚሰሩ ሰዎችም እዚህ ራሳቸውን ከተለያየ ነገር አግልለው የተለያየ ጥናቶችን ያካሂዱበታል። መንገድ ነው የአረንጓዴ ልማትን ስራ የሚያከናውኑ አንደኛ በህዝብ ተሳትፎ ህዝቡን ፊት ለፊቱን አረንጓዴ ልማት እንዲያከናውኑ መንግስታዊ ተቋማቶች አረንጓዴ ልማት እንዲያከናውኑ በማስተባበር ሁለተኛ ማኒሲፓል የሆነ ግሪነሪ ስራ አለ ማለት የመዘጋጃ ቤታዊ የሆነ በጽዳትና በአረንጓዴ ልማት ላይ የሚሳተፉ 324 የሚሆኑ ሰራተኞች አሉ። እነዚህ ሰራተኞች ናቸው የአረንጓዴ ልማቱን ስራ የሚሰሩት። ሀገር ወንኛ መገለጫ እንደሆነ ይታወቃል። የተለያዩ በር በረሰቦችም ልዩ ልዩ ክዋኔዎችን በመከወን ባህላቸውን ሲያቆዩ እንመለከታለን። እዚህ ባህር ዳር ከተማ የተለያዩ ስራዎችን እየሰሩ ባህላቸውን ለሌሎች ሲያስተላልፉ ተመልክተናል። ልክ እኔ እንደ ተቀመጥኩበት አይነት ወንበር አገልግል እንዲሁም ደግሞ ጫማዎችና በርካታ ሌሎች ስራዎችን በመስራት ለተጠቃሚዎች ያቀርቡ ነው የሚገኙት። እነዚህን ስራዎች እንዴት ነው የሚሰሯቸው? የሚያቀርቡበትስ ዋጋ ምን ያህል ነውና ሌሎች ጉዳዮችን ነበር ልንጫወት እዚህ የተገኘነው። እነዚህ እንጨቶች ከጣውላ ከዋንዛ እንጨቶች ይሰራሉ። ከዛ ከባለሙያ ገዝተን እኛ ወዳለን ሰዋለን እያንዳንዳቸው ማለት ነው። ያው ዋጋው ይሄኛው 130 ብር፣ ይሄኛው 180 ብር፣ ባለብዛት እስከ 200 ብር። እዚህ ደግሞ በገለባ የሚሰሩ ናቸው። ያው ከገበሬው ተገዝቶ ገለባዎች ማለት ነው። እኛ ያው በቅርጽ እንሰራቸው። እስቲ ስለ ጫማዎቹ ደግሞ እንዴት እንደምትሰሩ ገለጻ ስጭ። ጫማው ይሄ እንትኑ ሶሉ ከሱቅ እንገዛዋለን። ቆዳውንም አሁንም ከባለሙያው ገዝተን እንሰራዋለን። የተለያዩ የጫማ ዲዛይኖች ነው ያዩ? እነዚህ ወንድ ናቸው፣ አይጆች እነዚህ ሴት ናቸው፣ እነዚህ ህፃን የወንድ ናቸው። ስንት ነው? እኔ ስንት ነው? እሱ 80 ብር። አንቺ ያለው ስለሽ? ይሄ 50 ብር። አገልግል ስንቃችንን ለእናንተ ውድ ተመልካቾች እንቲ ባይነት ባይነቱ ለማድረስ በየቦታው ነው የተሰማራ ነው። ከብስ ወደ ጥልቁ ጣና ሐይቅ ሸኛችሁ። ለባህር ዳር ከፈጣሪ የተቸረ የተንጣለለ ውብ ጸጋ ነው የጣና ሐይቅ። 3600 ስኩዌር ኪሎ ሜትር ስፋት አለው። ጥልቀቱ ደግሞ በአማካኝ 9 ሜትር አካባቢ እንደሆነ ይነገራል። በዙሪያውም 37 የሚደርሱ ገዳማት አሉ። ከነዚህም መካከል የእንጦስ ኢየሱስ ገዳም አንዱ ሲሆን እኛም ካለን ጊዜ አንጻር ይህን ገዳም ብቻ ልናስቃኛችሁ ወደድን። Thank you.
ፎንቴኑ እየቀደደ የጣና ውሃ ደግሞ ከስር የሚያሳየው ትርኢት ያለ ይመስል እያስደመመን ወደ አሰብነው ጣና ከተማ ለመድረስ ጉዟችንን ቀጠልን። አሁን ለማየት ወደ ናፍቆት ገዳም እየተቃረብን ነው። ገዳም ተጽይስ ባለስ ከጣና ሐይቅ ገዳማት አንዱ 37ቱ ገዳማት አንዱ ይሄ ነው። በ13ኛው ክፍለ ዘመን አጼ አምደ ጽዮን ዘመነ መንግስት የተመሰረተ ገዳም ነው። ሆኖም የሳቸው ዘመነ መንግስት የተሰራ በ13ኛው እና በ14ኛው ክፍለ ዘመን የተሰራ ህንጻ ነው። ይሄ የምታዩት ከኖራ ከስንዴ ከተለያዩ ንጥረ ነገሮች የሲሚንቶ ፋብሪካ ባልነበረበት በኢትዮጵያ ውስጥ ነገስታት ግብር ያስገበሩ ስንዴውን ኖራውን በልዩ ልዩ በራሳቸው ዲዛይን ያወጡ የሰሩት ህንጻ ነው። እንግዲህ ያው እስከዛሬ ድረስ ጉልበታም ሆኖ ቆይቷል። በዚህም ውስጥ ደግሞ ተቀብሮ ያገኘናቸው ይሄ ኢየሱስ ናዝራዊ የሚለው ለእንጦንስ ኢየሱስ ገዳም ዘውሃቦ ንጉሰ ነገስት የሚለው አጼ አምደ ጽዮን ንጉሱ የሰጡት ናቸው። በ14ኛው ክፍለ ዘመን የተሰጠ ይላል። የብራና ድርሳነ ሚካኤሎች ድርሳን ዳዊት ነው። ይሄ በጣም ብጅግ በቃ መከራ በዝቶበት ዝናቡ የተለያዩ ሆዋሳት ብል እየበላው ግን ያ ሁሉ ተቆቁሞ በቆዳ አድሜ ይሄን ያህል ዘመን አስቆጥሮ ተገይቷል። ይሄ የኮሶ እንጨት መስቀል ነው። በዚያው ዘመን የነበረው ነው። የኖያ ቅዱሳት ናቸው። እነዚህ ኩስኩስት ይባላል የጸበል መስጫው። እዚህም ላይ ደግሞ መቅረዝ አሁን የማብራት ማብሪያ ነው። እነዚህ የበግ ለምዶች ከፍየል ሌጦ የተሰራ ስሎች ከቀደሙ ቤተክርስቲያን ላይ ነው የነበሩ። የቀደሙ ቤተክርስቲያን በጭቃና በደንጋይ ነበር የተሰራ። ከዚያኛው ላይ ነው ተነስተው እዚህ ላይ የተለጠፉት ማለት ነው የምታያቸው ስሎች። ወራጅ ወንዝ በመድር ላይ ሲጓዝ ማየት የተለመደ ነው። በሐይቅ ላይ የሚጓዝ ወንዝ ማየት ደግሞ እንግዳ ነገር ነው። ይህን እንግዳ ጉዳይ የታዘብነው በባህር ዳር ከተማ በጣና ሐይቅ ላይ ነው። ቀልባችንን የገዛውንና በጣና ሐይቅ ላይ አቋርጦ የሚጓዘውን አባይን ልናይ በዚያ ፈሰናል። አባይ በጣና ሐይቅ ላይ 69 ኪሎ ሜትር አቋርጦ እንደምሄድ አጫወቱን። ይህንንና ሌሎች የከተማዋን ገጸ በረከቶች ለማየትም ጎብኚዎች በዚሁ ቦታ ከተመዋል። First time that we come to Ethiopia. Well, we're only here from today, so it's the first impression we had today. It's the vegetation is much more nice. ለማን ከሚችሉት ባይ ነው ማለት ነው። ከዛ በተጨማሪ ደግሞ ብዙ ጊዜ የህዝቡ ማኗኗር ሁኔታ ማለት ህዝቡ ምን ያህል ፍሬንድሊ እንደሆነ ከዚህ ነገር በጣም ያስገርማቸው። አሁን በዚህ አመት የአገር ውስጥ ቱሪስቶች ወደ 209000 አካባቢ የሚሆኑ ከተማችን ይጎበኛሉ የሚል ቅድ ይዘን ነው እየሰራን ያለ ነው። ከዚህ ውስጥ አሁን ከ90000 በላይ በስድስት ወር እስከ ጥር ባለው ከ90000 በላይ ጎብኚዎች ጎብኝተውታል ከተማችን ባለን ሪፖርት። የውጭ አገር ቱሪስቶች ደግሞ 45000 የሚሆኑ ቱሪስቶች ጎብኝታል ብለን ነው ቅድ ይዘን እየሰራን ያለ ነው። እስከ 6ኛ ወር ድረስ ከ23000 በላይ ጎብኚዎች ጎብኝተውታል ከተማችንን። ኢትዮጵያን አብዛኛው ቱሪስት አንዳንዴ እኛ ከሚጠብቀው በላይ የሚገርም ነገር አለ። ማውቋታሉ የቱሪስት አድበት ማለት ለኢትዮጵያ ወጭ ዓለም ለሰፊው እንደማይነገር ነው። ቱሪዝምን ተመልክቶ ማለት ነው። እና ይሄ ነገር እንዳለ ብዙ ቱሪስት ይነግሩናል ማለት እኛ ከነሱ ጋር ካለን ኮንታክት አቋያ የቱሪዝማችሁ በደ ውጭ ላይ ያለው የቱሪስት አትራክሽን
ኢትዮጵያ እንዲመጣ ምንም አይነት ነገር አንሰማም። ከጓደኛ ሰምተን ነው የሚመጡ የሚሉ ሁሉ አሉ። ከኢንተርኔት አንተ ነገር አይተን ነው የሚሉና ይሄ ነገር ለምሳሌ በሰፊው ቢደረግ ሞት ውስጥ ይተቀለቃል ብዬ አስባለሁ። ውቢቷ ባህር ዳር ብለን አውጅናል ስሟን። ስለዚህ ይሄንን ለማድረግ የመጀመሪያው የገጽታ ግንባታ ስራ ነው። ባህር ዳር ከተማ ላይ ያሉ አጠቃላይ ተፈጥሯዊና ሰው ሰራሽ መስህቦችን ለማስተዋወቅ የሚያስችል የፕሮሞሽን ስራ በተለያዩ አጋጣሚዎች ለመስራት እንቅስቃሴ እያደረግን ነው። በተለይ የራሳችንም ድህረ ገጽ በዚህ አመት እንዲኖረን፣ በዚህ ድህረ ገጽ ደግሞ ያለንን ሀብት የማስተዋወቅ ስራ እየሰራን ያለ ነው። ዳር ከተማ የቀን ብርሃኗ ማለቂያው ደርሶ ተራውን ለጨለማ ለማስረከብ ተቀርባ ያረፈበት አስመስሏታል። መንገዶችም በገና ዛፍ ማስዋቢያ በሚመስሉ መብራቶች ደምቀው አውዳመትን መስሏል። እያየናት ፀሐያ በጠልቅም ምሽትም ከሷ አልተለየንም። በባህር ዳር ከተማ ጎብኚዎች በሚመጡበት ወቅት ከሚዝናኑባቸው ስፍራዎች መካከል የባህል ጭፈራ ቤቶች አንዱ ነው። እኛም በዚህ ቦታ ታደምን። ቆይታችንን በውዋ ባህር ዳር ከተማ ካደረግን ጥቂት ቀናት አሳለፍን። ታዲያ በእነዚህ ጥቂት ቀናቶች ነበር የከተማዋ የጽዳት ሁኔታ ምን ይመስላል፣ እንዲሁም ደግሞ አረንጓዴ ልማቷስ፣ ከዛ ባለፈ ሌሎች ጉዳዮችን በመዳሰስ ቅኝታችንን ያደረግነው። ታዲያ ያለን ቀን ተገባዶ እዚህ ላይ ልናበቃ ተገደድን። በሌላ የከተሞች ቅኝት ፕሮግራማችን የምንገናኝ ይሆናል። ለዛሬ ግን እዚህ ጋር በቃ። ቸር ሰንብቱ።